የዚህ ልጅ ድፍረት ቢኖረኝ ኖሮ አብይ ፊት ችግኝ ነቅል ነው። ፎቶሽ ይሄ ጠላቂጣ እንጀራ ነው እንዳትይ እንጀራ ነው አልሰማ። ይሄ ጠላቂጣ ኃይለኛ ተቅማጥ ታምሜ 2 ሳምንት ቀዝሜ የሆነ ነገር አንሸራቶኝ ጭቃ ላይ ወድቄ ራሱ በመልክ በልጣለሁ አሞራ ቀርሳ ቁርጥ እሱ ባለ Ethioን የምትመስል ልጅ ቁርጥ አምለሰት ሙጫ ያደረገ ብሩሽ ውሎ ይግባ ራሄል ጌቱ በቀን ኮንዶም እንደመግዛት የሚሸመን ነገር የለም። ምን እግዚአብሔር ሰው ሳክስን በልክ አድርገው ነው። ሰላም ነፍሶቼ እንዴት ናችሁ? ሁሉ አማን ሁሉ ፒስ እግዚአብሔር ይመስገን አለሁላችሁ። ሳምንቱ እንዴት ነበር? እኔ ጋር ሁሉ መልካም ሁሉ ሰላም። ለዛሬ ደግሞ በሳምንቱ እናንተ ኮመንት ያደረጋችኋቸውን በማህበራዊ ትስስር ገጾች ላይ የጻፋችኋቸውን ኮመንቶች የምናነብበት ጊዜ ላይ ነን ማለት ነው። አብራችሁን ከዳናይት ጋር ባባት ከሰመረ ባሪያው ጋር በእናት ስትገናኝ እባካችሁ ሙያ የሚባል ነገር የለኝም። እንቁላል ሲቀቀል መብሰሉን እንዴት ይታወቃል? አስተያየታችሁን ስጡ። ኦፕን የሚላሉ ተች ስክሪን ኦፕን ይሻል። የፈረንጅ እንቁላል ከሆነ ራሱ አምሬድ ይላል። ተመችቶኛል አቢላ አይንሽን ባየው አልሰለችህ አለኝ ባየው ጻልጅ ነው ጭንሽ በጣም ገና ነሽ ቤቢ ምንሽ በአንተ እድሜ አይኔ የቱ ጋር ነው አፍንጫህስ እየተባልኩ እየተሳሳትኩ ቸገር ነበር። እውነት ነው። ቻሌንጅ ምን አይነት ቻሌንጅ ነው? እሺ 2 ፍሬ ሩዝ ሲደመር 2 ፍሬ ሩዝ 4 5 ሲደመር 5 10 ከዚህ ጋር አንድ እጅ ሩዝ እና አንድ እጅ ሩዝ ምን አይነት ቻሌንጅ ነው? ያው ጠጅ የሆነ ነገር ብሬክፋስት ተመቸኝ። ሮባ ታደለ ሮባ ልጅ ሮባ ጁኒየር የዚህ ልጅ ድፍረት ቢኖረኝ ኖሮ አብይ ፊት ችግኝ ነቅል ነው። ፎቶሽ ደፋር ነው። እውነት ነው። አብይ ፊት ችግኝ ነቅል ነበር። ለምን ዶክተር ላይ ፊት አፍንጫን አጎረጎረ? የሎስ አንጀለስ የጤና ጥበቃ ሚኒስትር ምን ይሄ ነው? ጤነኛ ግን አትመስልም። እውነት ነው። ወሬ በስመ አብ ጤነኛ አይደለችም እንጂ መቃብር ፈንቅላ ነው ሊወጣችሁ። ማይክል ትሬለር የክፍለ ሀገር ልጅ ስፓልት ሲሻገር የአዲስ አበባ ልጆችም ቀስ ብለው ተሻግረው የኢንስፔክተር አሰፋ መዝገቡ ዜና ከመሆኑ ውጭ ምን አተረፉ? የጠላቂጣ ይሄ ጠላቂጣ እንጀራ ነው እንዳትይ እንጀራ ነው አልሰማ። ይሄ ጠላቂጣ የሀገሬ መሬት በድርቅ 77 እንጂ ተሰነጣጥቆ እንጀራው ማስካር ሆኖ የሸግር ልጅ ናዝሬት መጥቶ እንጀራ አቅርበህለት ብላ እንጂ ስትለው where is my ጀሶ አንተን በርገር አዋዚውን አፍጥኑት ያልከው ልጅ አንደኛ የሮፍናንና የቴዲ አፍሮን ፎቶ ፕሮፋይል ላይ ያደረጋችሁ ሰዎች አጭር ጭልፋፊት ወላቃ ችቦ ራስ እንደሆናችሁ ተደርሶበታል። ቴዲ ነፍሴ ወጥ ረገጥሽ ኳን ሳቴ ያራዲዬ ልጅ ኃይለኛ ተቅማጥ ታምሜ 2 ሳምንት ቀዝሜ የሆነ ነገር አንሸራቶኝ ጭቃ ላይ ወድቄ ራሱ በመልክ በልጣለሁ አሞራ ቀርሳ ቴዲ አፍሮ ከልጁ ጋር ፕሌን ውስጥ የፍቅሩ አቀንቃኝ ያራዲዬ ልጅ ይመች። ለካ ፕሌን ውስጥ ቻርጅ ማድረግ ይቻላል። ፌስቡክ ሲሰራ ይሆን ግን የዛሬ 10 ዓመት አሜሪካ ሊድ ስለሚል ቱዲው ልዘገጃጀሲ መጀመሪያ በሰላም ባስ ወደ አዲስ አበባ ናስኪ ቁርጥ እሱ ባለ Ethioን የምትመስል ልጅ ቁርጥ አምለሰት ሙጫ ያደረገ ብሩሽ ውሎ ይግባ ራሄል ጌቱ እውነት እኮ ግን በእግዚአብሔር እንዴት ከዚህ ወደዚህ
ግን ድምጽሽ አንደኛ ነው ጋይስ አበሻ እኮ ሆዱን ነው የሚመስለው ይባላል እውነት ነው በሪች አይተናል ሳሊሽ ግን አንደኛ ነች እኔን ማሲ ሜካፕ የሰራቻት ራሱ ጠፍታባት ገንዘቧን ከምትከፈል household item for sale 85000 ብር someone who can buy all materials together ሁሉንም አንድ ላይ የሚገዛ ምን ሺህ ነው ንብረትን በሙሉ ሸጠ ምን ልትሆን ነው ወይ ሸጠሽ ምን ልትሆን ነው ከዛ ራስ ልታጠፋ ነው እንዴ በቀን ኮንዶም እንደመግዛት የሚሸመም ነገር የለም ምን አይነት ብጭ ባጫ ነው ወጣ አሁን እንደዚህ ነገር ይፖስታል ምን ነው ለከተለው እንዴ የምትገዛው አሬ ነው ደሞ ሼር አድርጉት ምን ነው ምች እንዳይመጣ ነው መጨረሻ ላይ ራሱ ምን ቢል ጥሩ ነው አረ ወይኔ ምን ስል ነው እንደው ፖስት ያደረኩት ወደ እጁን ሰጣመነ አረ በቃ ልጅል ከሽፋን ስዕል በመነሳት የመጽሐፉን ርዕስ ገምቱ ከባድ እንዴት እንደዚህ ይገመታል መጽሐፍ በሽፋኑ መገመት ያቆምኩት የማትስ መጽሐፍ ላይ የሚስቅ ተማሪ ያየው ጊዜ ነው ነፍሶቼ ሂሳብ መጽሐፍ በጣም ከመውደድ የተነሳ በጣም ከማፍቀር የተነሳ ማለት በቃ ማረዱ ግራ ቢገባኝ በጣም በቃ ሂሳብ ከመውደድ የተነሳ በጣም ከማፍቀር የተነሳ ማረዱ ግራ ቢገባኝ ማለት ነው የስዕል ደብተር ማለት ነው እየቀደድኩ ማለት ነው በውሃ ማለት ነው በቃ ይገርማችሁ ወደዴና ከማፍቀር የተነሳ በጣም ነበር ማነበው ገባ ሁሉ ጊዜ ነበር ማነበው በቃ ፍቅር ይዞኝ እንደው አንድ ጊዜ የሚገርም ታሪክ ልንገርና በቃ ግራ ቢገባኝ ማለት ነው ከማፍቀሬ ከመውደዴ የተነሳ ቀድጄ በላውትና ዋጣ እንደው የሚወጣልኝ ነው የመሰለኝ ገባ አይደለ ግን ጭራሽ ባሰብኝ ፍቅሩ ምን እግዚአብሔር ሰው ሳክስን በልክ አድርጎ ማን ነው ኖዋንኩ ካኑ ናይጄሪያን አርሰናል ሽመልስ አብዲሳ ለምንጭቶ ይመሳስ ይቀራረባሉ ይሁን ገጽታቸው with and without makeup ኮንዶሚኒየም እና ከራሄል ጌቱ ጋር ምን አገናኘው ሪች ይቅርታ እኔ አይደለሁም ምን ሆነሽ ነው ቅልጥም ተይ እንጂ ቅልጥምን ተይ እንጂ ቅልጥም ብዙ ካየንሽ ድራግሽ ምን ታሳይናለሽ እንዴ በሰላም ኮሃን ምንም አለልሽ ሚስቴ ህፃን ጥላብኝ ጠፍታለች እባክሽ አጥብኝ ማን ነው አጥብልኝ አለም ዘንድሮ ፍሬሽ ሆነ ቀጣይ አመት ግቢ ገብተ የስንተኛ አመት ተማሪ ነህ ሲሉ የመጀመሪያ አመት የሁለተኛ አመት ተማሪ ሪፍሬሽ ሴቶች መኪና ያለው ቤት ያለው ምናምን ትሉና እድሜያችሁ 26 ሲደርስ ብቻ ወንድ ይሁን የምትሏት ነገርስ 40 ሲደርሱ ይሄ ዘበኛ ግን ወንድነቱ ደስ ሲል ያደርኩ እዛው ራሳችሁ ተነሱና አናግሩት ድሮና ዘንድሮ መላጣንሽ እንደኝ እኔ እንኳን አሁን የተመለጠ ለማመሳከር እንዲመቸን ተመሳሳይ ፎቶ ይለቀቅልን ታኬለ አሸንዳ ቢላይክ አሸንዳ ማአሬ አማውት ፕሊዝ ሾው ሚ ለሐመሩቲ ቫንጋዲ ጀልጅል ያረገ ታኬለ አማውት ታኬ አግዲና ሉሲ ሲጣሉ የሸመገለው ላኩ ነው 20 አመቴ ነው ይያለ የሚፎግረኝ ይሄ ጊፍት ነው በይ ለመጨረሻዋ ልጄ ነው በይኝ እንጂ ለራሴ ነው እንዳት ያልሰማም ይሄኔ ኮድሚሽን በቁጥር ጨርሰሽ በግዝ ጀምረሻል እና ጋይሶች እንዴት ነበር ለሳምንቱ ኮሜንት ያደርጋችኋቸው እነኚህ ነበሩ የመራረጥኩላችሁ እንግዲህ ለዛሬ ነበረን ቆይታ በዚሁ ያበቃል ማለት ነው ቪዲዮውን ከወደዳችሁት ላይክ አድርጉ ኮሜንት አድርጉ አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመጫን ቶሎ የምንለቃቸውን አዝናኝ አስተማሪ የሆኑ ቪዲዮዎች ወደ እናንተ እንዲደርስ እንድታደርጉ እጠይቃችኋለሁ ማለት ነው እስከነበረን ቆይታ በጣም ነው የማመሰግነው እስከሚቀጥለው ቪዲዮ ቻው ይመቻችሁ ኢትዮቴክ ቦስ ቻው